የዛፍ ስርና የዳስ ትምህርት ቤቶች የመማር ማስተማር ስራዬን እያደናቀፉብኝ ነው ሲል በአማራ ክልል የዋግምራን ብሔረሰብ ዞን አስተዳደር ተናገረ። ከዞኑ ትምህርት መምሪያ እንደሰማነው ከሆነ በአጠቃላይ 265 የአንደኛና 23 የሁለተኛ ደረጃ ትምህርት ቤቶች አሉ። ከነዚህ ውስጥ 6 የአንደኛ ደረጃ ትምህርት ቤቶች ሙሉ በሙሉ በዳስ የተሰሩ መሆናቸውን የዞኑ ትምህርት መምሪያ ኃላፊ አቶ ሽታው አዳነ ለሸገር ተናግረዋል። ዞኑ ውስጥ በጠቅላላው 874 የዳስ ክፍሎችም አሉ ተብሏል። በዞኑ ካሉት 265 የመጀመሪያ ደረጃ ትምህርት ቤቶች መካከል 207ቱ ወይም 78 በመቶዎቹ ጥራት ያለው ትምህርት ለመስጠት የማያስችሉ መሆናቸውን ከአቶ ሽታው ሰምተናል። በአንደኛ ደረጃ ትምህርት ቤቶቹ ከ78% በላይ የሚሆኑት ደረጃ አንድ ናቸው። ደረጃ አንድ ማለት ደግሞ ለትምህርት መማር ማስተማር ስራ ምቹ ያልሆኑ ችግር ያለባቸው እንደሆኑ የሚያሳይ እንትን ያለው። ለዳስ ትምህርት ቤቶች መበራከት ምክንያቱ ምንድን ነው ስንል የጠየቅናቸው ኃላፊው ማህበረሰቡ ከጭቃና ከድንጋይ የሰራቸው ትምህርት ቤቶች በአውሎ ነፋስ በመፍረሳቸው ነው ብለዋል። ተማሪዎችም ለዝናብና ለፀሐይ ከመጋለጣቸው ባለፈ ለጤና እክልም እየተዳረጉ መሆኑ ተነግሯል። ዋናው ዓላማው ያው ፀሐይ ለመከላከል ነው። ግን ዛፍ ጥለህ ከላይ አድርገህ ሙሉ ለሙሉ ከፀሐይ ያስጥላቸዋል የሚል ነገር የለንም። ከፀሐይም ብቻም ሳይሆን ታቹ መሬቱ አፈር ስለሆነ ደግሞ ለተለያዩ የትራኮማ በሽታዎች አይነት ተጋላጭ እንዲሆኑ ያደርጋቸዋል። ያው በአጋጣሚ የሆነው የእኛ አካባቢ ዝናብ አጠር ከሚባሉት አካባቢዎች አንዱ ስለሆነ ምናልባት ወቅቱን ያልጠበቁ ዝናቦች ከመጡ ትምህርቱ ይቋረጣል ማለት ነው። ትምህርቱ አይሰጥም። የዞኑ ትምህርት መምሪያ ኃላፊ አቶ ሽታው የተማሪዎች መቀመጫ ወንበር ችግር መኖሩንም ጠቅሰዋል። መደብ ላይ ድንጋ ላይ የሚቀመጡባቸው ሁኔታዎች ነው ያሉት። እነዚህም አንዱ ከ20 ሺህ በላይ ኮምባይን ዴስክ ያስፈልገናል እንደ ብሔረሰብ አስተዳደር። ታዲያ እነዚህን ችግሮች ለማስተካከል ምን እየተሰራ ነው ብለንም ጠይቀናል። የክልሉ መንግስት ለ324 የሚሆን ቆርቆሮና ሚስማር እሰጣለሁ ብሏል። ጨረታ ሂደት ላይ ያለ ነው። ከዛ ውጭ 2 ትምህርት ቤት ሰጥቶናል አሁን ማለት ነው። በተጨባጭ ቆርቆሮ ከትምህርት ቢሮ ካገኘነ ዋግ ልማት ማህበር ደግሞ ሲሚንቶና ብረት አቀርባለሁ የሚል ኮሚትመንት አለ። ከዛ ውጭ የትምህርት ሚኒስቴር ገና አሁን ነው አይተው የሄዱት። የመፍትሄ ሀሳብ ያፈላልጋል ብለን እንገምታለን። የዳስ ትምህርት ቤቶችን ሙሉ ለሙሉ የቆርቆሮ ክዳን ባላቸው ቤቶች ለመቀየር አቅደናል ያሉት አቶ ሽታው በየደረጃው ያሉ የሚመለከታቸው የመንግስት ተቋማትና ግብረሰናይ ድርጅቶች ድጋፍ እንዲያደርጉላቸው ጠይቀዋል።